ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በሳት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። ለዛሬ እንግዳ አርጌ ይጋብዝኩላችሁ የወንጌል ሰባኪ ነው። እንዲሁም ደግሞ በቅርብ ቀን ወደኛ ያደረሰው አንድ የግጥም መድብል አለ አፈር ሚሰኝ የወንጌል ሰባኪ ተሊላ ፍቃዱ ይባላል። ከኔ ጋር ስለ መጻፉ ስለ አገልግሎቱ ስለ ህይወቱ አንዳንድ ነገር ያካፍለናል። አብራችሁን ቆዩ። ተሊላ እንኳን ደህና መጣ። እንኳን ደህና ቆየ። ደስ ብሎኛል ዛሬ እንግዲህ ሆነ ስለ አገኘው። ቴንክ ዩ ኔም ደስ ብሎኛል ጋብስከኝ። አፈር ሚለውን የግጥም መድብል አይተናል አንብበናል። ግን እንደው ገጣሚ ነህ ከው የወንጌል ሰባኪ ነህ ነው ወይስ የወንጌል ሰባኪ ስለሆንክ አንዳንድ ግጥሞችን ትጽፋለህ? ያው ግጥም ለመጻፍ ምንም ሆነ አይጠበቅብህም። ግጥም ለመጻፍ ስሜትህን እና ያለህን ሁኔታ ስታይ ነው ግጥሞች የሚመጡልህ እንጂ ልጻፍ ብላ አጽፋቸው። ስለዚህ ጩኸቴን ነው በበሬ ጮኩት ማለት ነው። ዋው ዋው። ስለዚህ ገጣሚም ልንልህ እንችላለን አይደል ማለት ነው? አዎ። ትልቁ ነገር በግጥሙ ውስጥ የጮኩት የወንጌሉን ጩኸት ነው። ማዕከላዊ ሆነ ክርስቶስን አስተምሮና የወንጌል ጩኸት እሱን ጮክ ያለው። ስለዚህ በወንጌል በግጥም ውስጥ ወንጌልን ጮክዋለሁ ነው ጮክዋለሁ። አዎ አዎ። በጣም ደስ ይላል። እንደው ከስም መጠሪያ ለጀምርና ወደ ግጥሞች እሄዳለሁ። ቤተክርስቲያን ወንጌላዊ አርጋ ነው የሾመች አይደል? ያው ሁላችን እናውቃለን። በጸጋ ቃልዮት አዳማ ነው ያለው። እንደው ላነሳ የፈለኩት ነገር መጽሐፍ ላይ የወንጌል ሰባኪ ብለን እየተጠቀምከው እንዲሁ ከኛ ጋር ስትገናኛ እንዳንዴ እንዲሁ ወንጌል ላይ ስንል የወንጌል ሰባኪ ትላለህ አንተ። እሷ ልዩነት ማወቅ ፈልጌ ነው። ምንድነው እሱ? አሁን እንግዲህ ታውቃለህ በኢትዮጵያ መንፈሳዊ እንቅስቃሴ ውስጥ ብዙ ጊዜ እየተሰራ ያለው ነገር ቢሆን የወንጌል አገልግሎት ነውና ለዚህ ወንጌል አገልግሎት ደግሞ ኃላፊነት የሚሰማቸው የሚመስለን ወንጌላውያን ብቻ ይመስለናል። ስለዚህ ጳውሎስ ግን እንደዚህ ይላል፣ ሐዋርያም ሆኖ የወንጌል ሰባኪ ሊሆን ተጠራው ነው የሚለው። እና መጠራታችንን ስናስብ ወንጌል ሰባኪነትን ስራ አድርግ ብሎ ነው ጢሞቴዎስን የሚመክረው። ስለዚህ ከዚያ ሐሳብ ጽንሰ ሐሳብ ተነስቼ ነው ቤተክርስቲያን ወንጌላዊ ብላ ስትሾም አንድ ነገር ይገባኛል። እኔ ወንጌልን ለመስበክ የተጠራው ሰው እንደሆንኩ ምንም ልሆን ወንድምም ብለ ጠራኝ፣ ግን ስራዬ ወንጌል መስበክ ነው። ወንጌላውያን ቢሮ መቀመጥ አለባቸው ብዬ እኔ አላምንም። እውነት አምስት ኦፊሶች መካከል ስትመለከት በተለይ ሐዋርያውና ወንጌላዊው ተጓዥ ይመስሉኛል። እውነት ነው። በእርግጥ መጋቢው ግድ ሊቀመጥ ሊያርፍና በእኛ መካከል ሊሆን ይገባ ይመስለኛል፣ ግን እነዛ ተጓዥ ይመስሉኛል። እና ምናልባት ምትሰጠኝ ያሳብካል። እውነት ነው። ወንጌላውያኑ ተጓዥ ስለሆኑም ነው እኔ በበሬ መጓዝ የጀመርኩት። አንዳንዴ ሁሉንም ሰው አደርሰውም፣ በእግሮች አደርሰውም። አንዳንዴ የምትወልዳቸውም ልጆች እኮ ነገ ከአብራክ የሚወጡ ክፍያዎችም ይሞታሉ፣ ግን የማይሞት ልጅ መውለድ አለብን። ምንድነው እሱ? ዛሬ የገባንን የወንጌል ኃይል ለሚቀጥለው ትውልድ ለማስተላለፍ። ለዛ ነው አንዱ እየተጓዝኩበት ያለው የኔ ያካሄድ ሲስተም ብዕሬን ማስጮ ነው። ምክንያቱም እውነት ነው ለመጓዝ ብዙ ነገሮች ይጠይቃል። ፋይናንሻል ነገር ይጠይቃል፣ ብዙ ነገሮች ይጠይቁሃል ለመሄድ። ግን ባለ አቅም ደግሞ መሄድ ትችላለህ። ስለዚህ ያለህን አቅም አይተ መሄድ ስላለብህ ነው። በዚህ መልኩ ደግሞ አሁን የተገለጥኩት። በጣም ደስ ይላል። እንግዲህ አፈር የግጥም መድብልን አይቻታለሁ እና አንዳንድ የወደድኳቸው ግጥሞችም አሉ። በኋላ ላይ እንደው ምን ጋብዛቸው ከርዕሱ ግን እንነሳ ምልህ አፈር የግጥም መድብል ይላል እና አፈር የግጥም መድብል የተባለበትን ምክንያት ንገረኝ። ምንድን ነው አፈር ማለት? ብዙ ነገር ነው። ለምሳሌ መጽሐፍ ቅዱስን ከዘፍጥረት አንድ ብንጀምረው የሁሉ መገኛ አፈሩ ነው። የምድር ቡቃያ የበቀለው ከአፈር ነው። ይሄን የምንበላቸው ፍራፍሬዎች ያገኘነው ከአፈር በቅለው ነው። ሲሞቱም ደግሞ ወደ አፈር ነው እነሱ የሚመለሱት። እኛም ደግሞ አፈር ነን። መገኛችን ያው የስጋው ቦዲው የተገኘው ከአፈር ነው። እስትንፋስ እግዚአብሔር መንፈሱ ቢያካፍለንም ይሄ ቦዲ ግን የተገኘው አፈር ነው። ወደ አፈር ተመለሰ። ስንቀጥልም ኢቨን የተረገመው እንኳን በእኛ ምክንያት የተረገመው እባብ ብላ የተባለው አፈር ነው። እና ብዙ ነገሮችን ስናነሳ ከአፈር ክርስቶስም ቢሆን ኋለኛው አዳም አይደል የሚለው መጽሐፍ አፈር ሆኖ ነው አፈር የመለሰው። እና ሰው ሆነ፣ ስጋ ለበሰ፣ ደሙ እኛን መለሰን። ስለዚህ ይሄ አፈር እንዴት ውድ እንደሆነ ማየት እንችላለን። ከምድር ጀምሮ ሰማይ እንደሚገባ የምናየው ነገር ነው።
بتنسيها كالي يا فر تلك نجار يهون نصرو بروسس سلز يا فر ودي كبر دينجية تلو وتنا ولا بقى على كم بيتروس عند زاس لميل زفت رتلا يا فر نان إلى نال بيتروس دمو أن أنت عند كبر دينجية وش نميل يوم جمع ريا بيتروس ولا تمستلا تمستلا يا الناس لذي عفرون أو يمرت كتير بزونا جروتشن بقت موتشي عنده يقت مو حسابنا عفري ميلو حساب يساب لكن يان دان روتشوست عفر عفر على البيت ميجرم يتسكاكو يمي هيدونا جرالو ما جرالو لازاني تمرتون متلين بدعم يدر كت قت ما لهم سالي سجا ندو بنا نبروس ياو قت ما بس عفيو سينب بيعمر لي مسلين يا عندنا ما بكرت كلال يعني قت مش كبارو تشرلو ما تاجر ناجا ودسيلالو جن ندو مله زيماون صافيو يصاف بتن زيما ماغنيت عند عند غزي اسچغرا براسه زيما لتانبو بتچلمنا سغان استين غابزنا كذا كسوغا عند حساب لا نصاف لكن اوكي غص 10 لاي نميكي عفر ميلو غص 10 لاي متطبق نو كرسوغا قنو درسو سكي نغا سغا يالو تولد يسغا سغا يلال موت لاي قومو لا يتاكم سغاو تامو በእንጨ ላይ ስጋው አለ አፈር ሳይሆን ስጋው አለ አሜዚንግ ሐሳቦቹ ጠንከር ያሉ ነገሮች ናቸው ሰምና ወርቅ ናቸው ሰምና ወርቅ ናቸውና ያጻጻፍ እንትኑን ይወድድኩት ለዚህ ነው እኛ አንድ አንድ ጊዜ እንት ምን ቀደም ልክ እንዳልከው ገጣሚነት የሆነ ሲሰማ ነው አይደለ እና ሲሰማን ምን ጽፈው አይነት አለ ሌሎች ገጣሚዎችም እንደዚሁ ደግሞ ማነበው ማየው እንዲ አጻጻፍ ስታይል አለና አንተ ጋር ግን የተደበቀ እና ሰሙ አለው እና ደግሞ ወርቅም አለው ውስጡ እንዲደበቅ ያለና ሳሊዎች ስናነሳ ሳሊዎች አሁን እየተወደደ ያሉ የሰል ዘርፍ አለ አብስትራክት የሆኑ ሰሎች ያ ይወደዳሉ ሁሉም የራሱን ትርጉም ይዞ ነው የሚሄደው አንድ አንድ ሲጽፍ ግልጡን ብቻ አይደለም መጻፍ ያለበት ስውሩንም ጭምር ነው አሁን ያነበብኩት ሐሳብ ላይ ለምሳሌ ስጋ ይላል ሞት ላይ ቆሞ ላይታከም ስጋው ታሞ እግዚአብሔር ስጋ የለውም ወይ ብሏል ግን ሌላ ደግሞ ስናየው ደግሞ ስጋ ይላል ሞት ላይ ቆሞ ፍራ ይለኛል ስጋ ማለት ፍራ ማለት አንተ ስጋ ለራስህ ስጋ ካልኩ ፍራ ማለት ነው ስጋ ይላል ስለ ፍራ ይለኛል ይያልኩ ነው እንግዲህ እና ለክ እንደዚህ ብዙ ሐሳቦችን ለምሳሌ 50 ፔጅ የሚሆነውን በአምስት ሰኒንግ ማስቀመጥ መቻል ትልቅ ሀብት በጣም በጣም ደስ ያለኛውን ነፍሱ የተማረ እንደዚህ ማለት እኔ አሁን ነፍሱ የተማረ ስትል ያው የዳነ ነው ይስማማ ቶሎ እና ግን ደሞ ሌላም ነገር ታይበታል እውነት ነው የሆነ የተማረ የተመራመረም አይነትም ይመስላል እውነት እና እንደ አይነት ናቸው ወርሶች እሱ አላምብብል ደስ ይለኛል ኦኬ በየቦታው ጥሪ በዛለን ድግሱ ድንኳን ተከሉ እንጂ ድንኳን አታፍርሱ ድግሱ ነው ዛሬ ሞት አመቱ ደርሶ ለአንደኛው ሳቅ ነው ለአንደኛው ለክሶ ተምሮን ሳ ከገባ ላጥያቱ ነፍስ ይማር ብለናል ሊሰጠው ገነቱ ድንኳኑ ተጥሎ ግና ወዲያ ማዶ ተሰርጉ ሰርጉ የተማረት አጣስኪ ሰው ፈልጉ ያስጨበጨበ ስጦታ የሚቀበል ባይመረቅ እንኳን መጻፍማን በሚችል በጣም ደሳስ የሚሉ ግጥሞች አሉና እምል አሁን እንደ አንድ አንድ ጊዜ በተለይ በእኛ የወንጌላን ማህበረሰብ አካባቢ ግጥማዊ ነገሮች እንዲ ብዙ የተለመደ አይደለም እንደ አንተ አይነት አሉ ገጣሚዎች ግን እንዲ ይሄ ሰፊ ቦታ የሚሰጠው አይነት አልመሰለኝም የግል እንትኔ ነው ምለ ስታየው እንዲ ብዙ ገጣሚዎች ተሰብስበው በግጥም መልክ የሚቀርቡ ሐሳቦች ብዙ አንሸራሸሩ በሌሎች ለምሳሌ በሴኩላር ዓለም ካየ ሳምንታዊ ፕሮግራሞች ወራዊ ፕሮግራሞች እየተዘጋጁ በግጥም ሰዎች ሐሳቦቻቸውን በደንብ የሚገልጹበት ደስ የሚሉ ፕሮግራሞች ይዘጋጃሉና እዛ ላይ ምን ያህል መስራት አለብን ተላለ መጽሐፍ ቅዱስን ስትመለከት መዝሙረ ዳዊት ምሳሌ ጋር ሌሎች መጽሐፎች ላይ ግጥምን በደንብ ታገኛለህ እውነት ነው እየተጠቀምንበት ይመስላል ግን ያ ጋር እኛ ቤት ምንድነው ችግሩ መጽሐፍ ቅዱስ ምን ይላል አንድ ሐሳብ ጌታ ኢየሱስ ራሱ የተናገረው ንግግር ነው የዚህ ዓለም ልጆች በጣም ምንድናቸው ብለዎች ናቸው ይላልና ቀድመውናል በብዙ ነገር ተቀድመናልና ኢቭን የእግዚአብሔርን ቃል ስናይ ግን ግጥማዊ የሆኑ ነገሮች አሉ። ራሱ ቴዎሎጂካል ስናይ የግጥም መጻሕፍቶች የሚባሉ ለቅኔ መጻሕፍት፣ የግጥም መጻሕፍት፣ የትንቢት መጻሕፍት፣ የታሪክ መጻሕፍት እያሉ ነው ቴዎሎጂያንስ የሚከፋፍሉትና የግጥሙ መጻሕፍት ብዙ ነው። የቅኔና የግጥሙ መጻሕፍት ብዙ ናቸው። ምሳሌን ማንስተሃል፣ መዝሙረ ዳዊትን ማንስተሃል፣ መኃልየ መኃልይ ሰለሞን አለ፣ ሰቆቃወ ኤርምያስን አለ። ብዙዎቹን ስናያቸው የግጥም መጻሕፍት ናቸው። በብራይስቱን ስትናየው ኦሬዲ የሚቤት እየመጣ ምሄድ ነው
እኛ ጋር ግን በዚህ ረገድ ብዙ ቀድሞ ራሱ ሲገጥም የነበሩ ሰዎች ወደ ጌታ ቤት ሲመጡ የሚያቆሙ ነው ይመስለኝ አንድ ኃጢያትም ይታይ ይሆን አላቀም አይ ዶንት ኖ ለመዝሙር ብቻ መቅጠም የሚሄድ የሚሄድ ነው አብዛኞቹ ግጥሞች ለመዝሙር የሚሆኑ እንጂ የልብን ተረታ የሚያወሩ የትውልድን ጩኸት የሚጮሁ የመንግስትን ሁሉ ሀገራዊ የሆነ ስሜት ያለባቸው ለምሳሌ ሀገራዊ ስሜት ካለበት መካከል በዚህ መጽሐፍ መታየው ንገሩኝ ሀገሬን ይላል አንደኛው የት ነው ያለነው ያለነው ነው እንዴ ማለት ወጋችንን አጥተናል ስርዓት የለውም አሁን የራሳችንን ባህልን ያጣን ነው ንገሩኝ የት እንሂድ እኛ መናቃ ኢትዮጵያ ቸርለችም ይያለ ነው ግን ሁለተኛው ሀገር አለን በሰማይ የት ነው ያለው ናፍቀናል ይያለ ደሞ ውስጡም ደሞ ጩኸት አለው ስለዚህ እነዚህ ነገሮች ለሰሚ ጆሮ ግጥም ሲሆን ይጣፍጣል ወተም አለው ይጣፍጣል ጆሮ ይከፍታል እና ጦሩ ነው በያስባሉ በዚህ ላይ بنሰራበት በተለያዩ ከተሞች ላይ የጠበብ ምሽቶች ቢዘጋጁበት ይቻላል በወራንዴ በእንትናንዴ የሆኑ የግጥም ምሽቶች ቢዘጋጁ እና በእንደዚህ አይነት ሚዲያዎች ደግሞ እናንተም ደግሞ እድል ብትሰጡን ጦሩ ነው ይበረታታል ጻፊዎችም የተደበቁ ጻፊዎችም ይወጡበታል በያስባሉ ዋው በጣም ደስ ይላል እንደው ቮሊዩም 1 አየው እንዴ አንዳንድ ጊዜ ያው የምትወደው አይነት ሲሆን ትገዛለህ እንደግል ወይ የምትወደው ሰው እዚህ ጋር ይኖርና መስሉ ወይ ደግሞ መጻፋ ስትያት ግን ቮሊዩም ትንሽ ናት ዋጋዋ ትንሽ 50 ብር አካባቢ ናት እና አልበዛም ነገር ማለት እንዲህ ሰዎች ቶሎ ሊያገኙት በሚችሉበት ዋጋ ያልሆነበት ምክንያት ምን 50 ብር ብቻ 50 ብር ብቻ እኮ አይደለም አይተው እንደሆነ በውጪው ደግሞ $15 ነው እኔ በኢትዮጵያ ነኝ ብዬ ነው እንግዲህ ምንድነው እሱ ከወዳችን ቀነሰን አይምሯችንን መመገብ ይኖርብናል አንዳንዴ እምንገዛቸው ነገሮች ወስናሉ ይሄንን ወደ መዝሙር እኮ መንቀይረው ምንል 67 ግጥም ነው ያለው ሰባት ካሴት ይሰራ ሰባት ካሴት ይሰራና ግን እኔ ዋናው ነገር የምንድነው ህዝቡ ማክበር አለበት ኦሬዲ ባይገዘኝ እኮ እኔ ነኝ አይደለ እምጎዳው ግን አንተ ያከበርከው ህዝቡ አክብሮ ይሄን መጻፍ መግዛት አለበት ምክንያቱ ለምንድነው ሲባል ውስጡ ካለው ኮንቴንት አንጻር ውስጡ የተነሱት ነገሮች በጣም ክሪቲካል የሆኑ ነገሮች ናቸው የዘመኑን የሚያወሩ ናቸው የትውልዱን የሚጮሁ ናቸው በየጓዳ የተደበቀውን በአደባባይ በግጥም እያሳቀ የሚያመጣ ነው ስለዚህ ይሄንን ከወዳቸው ቀነሰው አንድ ጥብስ ብንበላ 80 ብር ነው አንድ ኪሎ ስጋ 200 ምናምን ብር ነው እና ይሄ ግን ለልጅም ሰጠው ነው አንድ የበልተም ቀዶ አይደለም 100 አመት ለልጅ ተስቀምጦ ብትል 100 አመት ተስቀምጧል ሁለተኛው ነገር እንዳይበላሽ ተደርጎ ነው የተሰራው ውሃም ማያበላሽው ማይተላም የተደረገው በጣም ቆንጆ ያምራል ላምኔት ተደርጓል እና ውሃም ማይነካውም ላብም ማያበላሽውም ለትውልድ እንዲዘል ስላሰበ እኔ እንደው ሞር እዚህ ጋር ትንሽ ጠንከር ማርገን بنጫወት ደስ የሚለኝ ለተመልካቾችም ይሄንን ሐሳብ ቢጋሩት ደስ የሚለኝ ነገር አለ ለምሳሌ እንደ እነዚህ መጻፎች ሲወጡ ለምሳሌ የመዝሙር ሲዲዎች ሲወጡ መዝሙር ሲዲ 20 ብር ነው ከተማ ውስጥ የሚሸጠው አነት ነው እንዴ ሌሎች ደግሞ መጻፍት ደግሞ ይወጣሉ 50 ብር አንዳንዴ ለምሳሌ ትልቅ ቮሊዩም እኮ 100 ብር ወይ 150 ብር ነው ትልቅ ቮሊዩም ከተማ ውስጥ መታገኘውና እንዲ ሰዎች ለምሳሌ መጻፍን ወይ ዋሱሃል እንጂ ሄደው ገዝተው እንዲ የሞሰር ነገር ብዙ አይታይም ሲዲ ራሱ አሁን ኮፒ ማድረግ ወይ ደግሞ አንተ ሞባይል ላይ ካለ ጫንልኝ እንጂ 20 ብሩን ሄዶ ከፍሎ የማግኘት ነገር ብዙ ሰነፎችን ይመስለኛል በዚህ ጉዳይ ላይና ሐሳብ ጨምርልኝ ይሄ ነው ምንድነው እኛ ጋር ያው ቀደም ብያለሁ ከነፍስ የጣለ ከውቀት የጣላን ይመስለኛል እኛ ቤት ስንሰማም ቸርች ሄደን ሰባኪው ሚለውን አሜን ብለን ፕሮፌሰር አድርገን ምናምን እንመጣው ደስ የሚለን እሱ ይነግረናል እኛ ሰሚነን እና አካፍሉ ብንባል ሜቢ የቀኑ ተረኛ ከጉባኤው መካከለ አንድ ሰው ቢሆን አካፍል ይባል ምን ያህል ዝግጁ ነው ምን ያህል በእውቀት ዴቨሎፕ ሆኗል ማይንዱ ምን ያህል መግባል ስንል አናሳነን ሁሌ ከውጭ እንጂ ከውስጥ አይደለንም ለምን ድነው ሲባል ነፍሳችንን ስላልመገብናት ነው ጠንካሮች ስላልሆነ ነው ውስጣችን ይሄ ሲመዘ የሳሳ ስለሆነ ነውና ምንድነው ማድረግ ያለብን ከብዙ ለውበት እናወጣው አንድ ሎሽን ስንት ነው እኔ ሌላው ተው ቅዱስ ቃሉ መጻፍ ቅዱስ ራሱ የሚሸጥበት ዋጋ አለ 120 ብር 150 ብር ነው ግን አይመጥረው ምክንያቱም ከሚያወራው ይወጣል እስትንፋስ እግዚአብሔር ነው እስትንፋስ እግዚአብሔር ነውና ሰዎች ግን ተወዷል ይሏል መጻፉን ለመግዛት 150 ብር ኦ በጣም ተወደደ እኔ ግን ይሄን ጽሜል ለመሰራት
ጸጉሪን ለማስተካከል 60 ብር 70 ብር ነው እንከፍለው እንዲሁም ሳይጨንቅ ሁሉ ቲፕ 10 ብር ተሰጣለ እርግጠኛ እንግዲህ ለነፍሳችን ይሄን ቫልዩ ብናደርግ ጥሩ ነው ብዬ ፈረንጆች እዚህ ላይ ጎበዞች ናቸው ያስ እውነት ነው ያበረታታሉ ጻፊ ያበረታታሉ ነገ እንድጽፍ ለምሳሌ እኔ ቀጣይ መጻፍቶች አሉኝ አና አሱን እንድጽፍ ያደርጓል የተደብቁ እንዲወጡ ያደርጓል ኢቭን ገበያውን ፈርተው ቆሙ ሰዎች አሉኮ ማውጣት እየፈለጉ በከስርስ ብለው ቆሙ ሰዎች አሉ እነሱ ኦ ይሄ መጻፍ እንዴ ከሄደ እኛም እንጽፋለን ይላሉ ለምንድነው የነፍሳቸውን ያላቸውን ራይና ጥማት በዚህ መንገድ ማውጣት ይቻላል ያ ምንም ማለት አይደለም ዋው በጣም ደስ ይላል በተለይ ይሄ መልእክት አቅራቢን ብቻ የመስማት ያልከው ነገር ላይ ለምሳሌ ወደ ኋላ ከሄድ ካባቶቻችን ላይኮ አስደናቂ ነገር ነበር ለምሳሌ ስትተሰበሰብ እንደዚህ በማህበር መካከል ወይ ሰው ቤት እንግድነትም ካለ በልባቹ ያለውን አካፍሉ ምናን ይባል ነው እነት ነው ሙሉ ነበሩ ማለት ነው እነት ነው እና አሁን ግን ይመስለኛል አንተ ምን ሊመስለኛል አይደለም አንደሱ ማነባባል አገልግሎት ነው ማለት አገልግሎት ስለዚህ አገልግሎት ከሌለ ወይ ፕሮግራም ደሞ ካገልግሎት ደሞ አሁን የሚጠሩ አገልግሎቶች አሉ ወንጌላያኑ ማንንም አይጠራው አዎ አገልግሎት ነው ሲባል ወንጌላያኑን ብቻ አይደለም እንንተናን ጥሩ ነው እሱ በተፈጠረ በጣም አስደናቂ ነው ደማቅ ነበር የግጥም መጻፍ መረቃት ራሱ ፕሮግራምህና የገረመኝና ለምሳሌ ሌሎች ቦታ ላይ ያላየሁት ምናልባት ካንተ ሌሎች ሊማሩ ይችላሉ ቢያስተኩት ነገር የግጥም መጻፍን ማስገምገም የተለመደ አይመስለኝም የግጥም መጻፍ ይመረቃል እንጂ ግምገማ ላይ ለመጀመሪያ ጊዜ ነው አንተ ያየሁት ሌሎች መጻፎች ጋር ወይ እንደዚህ ግምገማ ይኖራል ግን ግጥምን ማስገምገም እንዴት አየኸው አንተ አዎ ምንድነው የምትጠቀማቸው ቃላቶችን መምረጥ አለብህ እንደ ግጥም ደሞ እስቲ አንዷ ቃል ሐሳብ ለለውጥ ይችላልች አንዷ ፊደል ይሙሉ ሐሳቡ ሊቀየርብ ይችላል ስለዚህ ማየት አለባቸው ወገኖች በዚህ ረገድ ያሉ እግዚአብሔር የሰጣን ሀብቶች አሉ እንቆች አሉ ለነሱ ነው የሰጣውት እነሱ በደንብ አድርገው ሂስ አድርገውኛል ይሄ ቢስተካከል ይሄ ቢወጣ ይሄ ቢሆን ብለዋልና በእለቱም ደግሞ መጻፉን ሂስ ያደረገም ወንድም አለ ወንድም ዮሐንስ አስክዶ እሱ ላምባቢ በሚያስገር ለታዳሚው በሚያስገርም ሁኔታ ነው መጻፉን ያስቀመጠውና እኔ ራሱ እንደዚህ አላወኩትም ምክንያቱም እያንዳንዱ ፊደል 3891 ቃላት ተጠቅመዋል ያለኝ የሚገርም ነው እንግዲህ ቆጥሮታልና ወደ እኔ አላቆም የተጠቀምኩት እነሱ ግን ወደ 800 ምናምን ስንኞች ተጠቅመዋል እና እያንዳንዱ ስንኝ ተቆጥራ እያንዳንዱ ቃል ተቆጥራ ተበጠራ እንደዛ ነው ያለፈው እና የተገመገመው በጣም ደስ የሚል ያ ምን ያህል አነሳሳ ማለት አንዳንድ ጊዜ እንዲህ መጻፎች ሲገመገሙ ወይ የመዝሙር ሲዲም ሲገመገም ወይ ሌሎች ነገሮች ላይ መልእክት ራሱ በሌሎች ሰዎች ሲታይ ከጉብዝና ችሎታህንና ድካምህንም እኩል ያሳያል ለምሳሌ እንዲህ ብለህ በርትታል በዚህ ገበኩል ግን ልካል ነበርክም ደክመሃል ያሰኛልና እኛ ደግሞ ሰዋዊ ባህሪያችን ተፈጥሯችን ይሄ ለጉብዝና ያደላል ጭብጨባ ላይ ደስ ይለናል ጎበዝ አሪፍ ነው የገጠምከው ደስ ያሰኛል ግን እዚህ ጋር ግን ዲብ ለልክ አይደለም ስንባል ትንሽ እንትን ያረጋልና ምን ያላግዘዋል እንደዚህ አሁን ምን መሰለ የምሳሌ መጽሐፍ ጥሩ ነው አው ቃሉን ስናነሳ የምሳሌ መጽሐፍ ጠቢብ ምንድነው የሚወደው ይላል ምክረን ተክሳጽን ለሚለውና ስትገሰጽ ደስ ማለት አለበት ይሄ ነው ለጉብዝና ማሚያጨበጭብልህ አንተም ታቀዋለህ ወነት ነው ግን የቀረህን ጎን የሚነግርህ ወንድሞች እነሱ ወነተኛ ናቸው ዋው ይስ እና በቃ ያንተን ማደግ ነው የሚፈልጉት ያንተን ማማር ነው ያንተን ውበት ነው የሚፈልጉትና እኔ ደስ ብሎኛል የተወሰኑ እንትኖችን ከመውጣቱ በፊት ይሄ ቢሆን ያሉኝ አሁን ዶክተር የምሩ ማስተር ዶክተር የምሩ ጥላውን እሱም አይቶታል መጻፉን ከኋላው የሚሰጥቶበታል እነሱ ያበረቷል ይሄ ቢሆን ይሏልና ያንድ ሰው ይታ ብቻ ሳይሆን ብዙ አይን ይሆናል እና ጥሩ ነው ደስ ብሎኛል እኔ ከታይ መጻፍ እንዳለ እዚህም ላይ ተናግራሃልና ስለሱ መጻፍ እስቲ ትንሽ ንገረኝ ሁለት መጻፍትን ኦርዲ ተጠናቀዋል አሁን ይስ የሚያደርጉ ሰዎች እጅ እየገባ ነው የአዲስ ኪዳን አዲስ ህይወት የሚል መጽሐፍ አለ እና ልጆችና ወጣቶች በቤተክርስቲያን የሚል መጽሐፍ አለና እነዚህ ሁለቱ መጽሐፍቶች ኦርዲ አሁን ወደ ገበያ ሊወጡ ጥቂት ቀርቷል ወራቶች ናቸው የሚቀራቸው ዋው ቁጭ ብለን ይሄ መቀመጥ አለበት ለዚህ ስራ ተቀምጣ ብዙ ማሰላሰል ይጣቃልና
ብዙ የተደከመበት መጽሐፍ ነው እሱ እንዲወጣ ደግሞ ይሄኛው ማየት አለብን ምክንያቱም ይሄ መንገር ጠራጊ ነው ምንም ብዙ ሆና ሳይሆን ግን ይሄንን የሚያገኝ ሰው ከመቀጣ ይሄን ያነበበ ሰው ለመቀጣዩ አፒታይት ይከፍታል በጉጉት ይተበቀዋልና እውነት ነው በጣም አሁን ልጆችና ወጣቶች ላይ ብዙ ሰርቻለሁ እንደ አንተም ሰምተህ ይሆናል ቤተክርስቲያን ላይ ጸጋ መስርተ ክርስቶስ አዳማ ባለው ቤተክርስቲያን ትልቅ ንቀናቄ ነው የሆነው አብሶ ወጣቶች ላይ እኔ እንደውም ሞር ዛት ላይ ካንሳው አይቀር ለሌሎችም ቤተክርስቲያን የወጣት አገልግሎቶች እንደዚሁም የልጆች አገልግሎቶች ተሞክሮም ይሆን ይመስለኛል እናንተ እዛ አዳማ ላይ የምትሰሩት በተለይ አንተ የምታደርጓቸው ነገሮች ልጆች 3 ምዕራፍ በቃል እንዲሉ 5 ምዕራፍ በቃል እንዲሉ እኔ ድሮ ለምሳሌ ወደ ወንጌላን በክርስቲያን በጌታ ምኝ ከመምጣቴ በፊት በኦርቶዶክስ ቤተክርስቲያን በነበርኩበት በአቅራቢያ የነበረበት ሰዓት ውድድር ነበር አንድ ምራፍ ሙሉ በቃል ቆሞ ለማለት ሰንበት ተማሪ ያለው ማለትና እሱን ነው ያስተዋወሰኝ ያንተን አገልግሎት ስሰማ ቪዲዮዎቹን ሁሉ ሳይ አንድ ሰው 3 ምራፍ በተከታታይ በቃሉ እና ልጆች ላይ የምትሰሩት ስራና ለሌሎች ተመክሮ የሚሆን ይመስለኛል እዚህ ላይ ሐሳብ ተሰጥበት ምንድነው መሰለ አሁን የክርስቶስ ተቋሚው አከዱ እንዴት ነው የኢቤሪያ ሰዎች ዘመን መጻፉን ይመረምራሉ የኢሳኮር ልጆች ደግሞ ዘመኑን ያቃሉ መጻፉን የሚያቁም ዘመኑን የሚያቁ ልጆች መነሳት አለባቸው ይያምናሉ አንዳንዴ ዘመኑን አውቀ መጻፉን ካላውቅ ምን ዋጋ አለው ምክንያቱም ለዘመን የተሰጠው መጻፉ ስለሆነ ቅዱስ ቃሉ ስለሆነ እነዚህን ትውልድ ደግሞ ለማስነሳት ምንድነው ዘመኑ የሚመስለውን ስናይ የክርስቶስ ተቋሚ እየሰራ ያለው ኢቭን ባፍ መፍቻቸው ቋንቋ አይደለም ገብቷል በኤሽያ በአረባው ሀገር ቋንቋ ነው በጣም ማይንዳቸው ላይ የተሰራ ያለው እና አይረሱትም ከልጅነት ጀምሮ ነው የተሸመደና ቤተሰብ ነው የሚሆኑት በደማቸው ነው የሚዋሃደው ነገ ውጣ በተለው በጣም ከባድ ነው እግዚአብሔር ርቶን ካልሆነ እነሱ ምርኮ ማድረግ በጣም ቻሌንጅ ነው ብዙ ጸሎት ይፈልጋል እዛም ደሞ ድሮ ከመጣነበት ቤተ እምነት የቆሎ ተማሪ የሚባል አለ ግዕዙን በደንብ ነው የሚችለው በደንብ ነው የምንችለው ወደዚህ ደሞ ስንመጣ ሰንፈናል ለምን ሲባል ለኔ መልስ አላገኘም እና ለምን እንደዚህ አንሰራም ከሚለው አንጻር ነው ከቸርችም ወገኖች ጋር አውርተን ደሞ በውስጥም ትልቅ ሸክም ስላለ ወደ 80 90 የሚሆኑ ልጆች ቸርች ላይ በሶስት ረድፍ ነው የከፈልኳቸውና ቲኔጀርሶች አሉ 11 እና 12 ያክፍል የሚማሩ አሉ ደሞ ቴክኒክና ሙያ እየሰሩ ያሉትን ሶ እነዚህን ሶስት ላይ ተንቀሳቃሽ አዲስ ኪዳን መፍጠር ራሱ ቃሉን የሚያወሩ ልጆች ደስ ሐሳቡ ራሱ ደስ ይላል ቃሉን ተንቀሳቃሽ አዲስ ኪዳን ደስ ይላል ይደንቃል አሁን ጴጥሮስን አንደኛ ጴጥሮስን በቃሉ የሚያወራሉ እንደማለ እና ዮሐንስ መልእክተን በቃሉ ቲቶን የሚያወራለን በቃሉ ሮሜን በቃላቸው እና ሙሉን ሳያነቡ ታተመዋል የታተመውን በምንም አታወጣው ነገ ፈተናዎች ቢመጡ እንዲ ተብሎ ተጽፏል ይላሉ ቻሌንጅ ያደርጉ ይችላሉ ማለት ዋው ይሄ በጣም በጣም የሚያስደንቅ ይመስለኛል እንደው ምናልባት ከፈቀድክልኝ አንድ ሁለት እዛ ያዩዋቸው ልጆች አሉና ቪዲዮአቸው ለተመልካች እንጋብዝ ደስ ይለኛል ደስ ይለኛል ለክናሎች ተመራፋንድ እግዚአብሔር ምርጦችነትና ወደ ወንተኛ መንፈሳዊነት የሚመራውን የነት ከለማሳደግ እግዚአብሔር ባረነ ክርስቶስ ኢየሱስ ሐዋርያ የሆነው ጳውሎስ እምነቱን አቀጥ ተመሰረቱት ማሻአላ ከዘመናት በፊት በገባ የዘላለም ተስፋ ላይ ነው እርሱ በወሰነው ጊዜ ውስጥ ባዳኛችን በእግዚአብሔር ትእዛዝ ለነድራ በስጠኝ ስብከት በኩል ቃል ይፋ አደረገ የጋራችን በሆነ እውነተኛ እምነት ልጅ የለው ነው ቲቶ ከእግዚአብሔር አካዳኛችን ከክርስቶስ ኢየሱስ ጸጋና ሰላም ይሆንልን አንተም በቀርጤሴ ተውቀን ያስተካከለውን ነገር ታስተካክልና ባዘሱ መሰረት በየከተማው ሽማግሌዎች እንድትሾም ነው ሽማግሌዎችም ነቀፈ የሌለበት የአንዲት ሚስት ባልና ልጆቹም አማኞች በመዳረት ወይም ባለመታዘዝ ስማቸው ማይነሳ ሊሆን ይገባል ኤጲስቆጶስ እግዚአብሔር ስራ ባላደራ እንደመሆኑ ማይነቀፍ ሊሆን ይገባል ያውም ትምክተኛ ግልፍተኛ ሰካራም ጨጫቃ ተገቢ ባልሆነ መንገድ ጥቅም ለማግኘት የሚሮጥ ሊሆን አይገባም ከዚህ ይልቅ እንግዳ ተቀባይ በጎን ነገር የሚወድ ራሱን የሚገዛ ቅን ቅዱስ ጠንቃቃ ሊሆን ይገባል ሌሎችን ትክክል በሆነው ትምህርት እንዲያበረታታና ይህን ትምህርት የሚቃወሙትን ይወግዘን እንደ ተማረው በታመነ ቃል የሚጸና መሆን አለበት አመፀኞች ለፍላፊዎች አታላዮች ሆኑ ብዙ ሰዎች አሉና በተለይም እነዚህ ከተገረዙት ወገን ናቸው እነዚህ ዝም ማሰኘት ተገቢ ነው ምክንያቱም ትክክል ባልሆነ መንገድ ጥቅም ለማግኘት ሲሉ ማስተማር ማይገባቸውን ነገር በማስተማር ቤተሰብ ሁሉ በከል ላይ ናቸውና
ከራሳቸው ነቢያት አንዱ ስለነርሱ ሲናገር የቀርጤስ ዘወይ ዘወትር ሸታሞች ክፋሮች ማሰናፎዳሞች ናቸው ብሏል። ይምስክርነት እምነት ነው። ስለዚህ አጥቀቀጻቸው ያን ትክክለኛ እምነት እንዲኖራቸውና ያዩን ተረቴን ኮነቴራቁትን ሰዎች ዛዝ እንዳዳምጡ ነው። ለንጹሃን ሁሉም ነገር ንጹህ ነው። ለርኩሳን ለማያምኑ ግን ምንም ንጹህ ነገር የለም። እንደውም አምራቸውና ህሊናቸው የረከሰ ነው። እግዚአብሔርን አውቃለን ይላሉ፣ ዳሩ ግን በተግባራቸው ይግርታል። አጸያፊዎች የማይታዘዙና ለበጎ ስራ የማይበቁ ናቸው። ምዕራፍ 2 እንግዲህ በቀጣዩ በሰፊ በሌሎች መጻፎች ብቅ ይያልክ ቀደም ደነገርከን በልጆቹም እንደገና እና በወጣቶቹ እንዲሁም ደሞ በቀደም ባልከን መጻፍ ላይ ተመለሰ ወደ አባቢዎች እንደምትገኝ እንደምትመጣ ተስፋ አረጋለሁ። የት ይገኛል መጻፋው? አዳማ ናዝሬት በየ መጻፍ ቤቱ ይገኛል። መዝሙር ቤቶችና መጻፍ ቤቶች ይገኛሉ። አዲስ አበባ ስቴዲየም ዙሪያ ጌቱ ኮሜርሻል ላይ ሁለቱም የምስራች ደምጽማ አሚና ጋም ኢማና ጋም ቦሌ ቲኬንሳ ላይ በየቦታው ይገኛል መጻፉ። እና ያው ብዙ ኮፒዎች አይደሉም ያሉት፣ አሁን ጥቂቶች ናቸው። ካልፈጠኑ ሊያልቅ ይችላል። ኦኬ ዋው ነት ነው። ደሞ አንድ አንዴ የሚጣፍጠውን ነገር አታበዘው ታንሳነሰውና የሚቀጥለው እንዲጓጉ ወይን ያለቀ እንዲሉ ነው ታረጋውና ፈጥነው ያገኙት። ያ እኔ በጣም አንብቤ የወደድኳቸው የግጥም ሐሳቦች ናቸውና አንተንም አገልግሎትን ስለሰማው መጻፉንም ስላየው ነው ዛሬ እንድተገናኝተን እንድናወራ መልካም ፍቃድ የሆነውና ያው ተመልካቾች አግኝተው ቢያነቡት በጣም መመክረው የግጥም መድብል ነው። ካለን ሰዓት አንጻር ያው ብዙ አንሄድም የተገደበ ሰዓት ስላለንና በሌሎች ሳምንታት እንዲው ተገኝተ ደሞ በሌሎች ሐሳቦች ላይ ብዙ ሐሳቦች እንደምታካፍለን ተስፋ አደርጋለሁ። ያው ዛሬ እንግዲህ ስሎንክ በጣም ደስ ብሎኛል። ደስ ይለኛል። ጌታ ይባርክ። አሜን። እስትከታተሉ የቆያችሁት ኪያሾው ነው። ከወንጌል ሰባኪ ተሊላ ጋር ስናደርግ የነበረው ቆይታ በዚህ ተጠናቀቃል። ሳምንት ከሌላ እንግዳ ጋር ተጠብቃችኋለሁ። ያለፉ ፕሮግራሞቻችንን ለመከታተል በስክሪኑ ላይ ያለውን የዩቲዩብ አድራሻ ልትጠቀሙ ትችላላችሁ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለን። አድርጋችሁ ማቀርብላችሁ አብይ ታደለን ከአዲስ አበባ። እስከ ሳምንት መልካም ሳምንት።